ሶዳር ኢትዮ የወለድኩት ልጅ ሆስፒታል ጥዬ ስወጣ ተጂ ለሁለት ወር ከ15 ቀን ታስሬያለሁኝ። እዚህ ቦታ ላይ እንድመጣ ያደረገኝ ዛሬ ልጄ ነገር ነው። ስለእውነት ምላጩ ልቤ ተሰብሯል። የቲሙም የኢትዮጵያ ህዝብ እንዲሰማኝ የምፈልገውን ቀና ብዬ የሚሄድ ልጅ አለውም። በወጣው በገባ ቁጥር የሚናገሩኝ በጣም ብዙዎች ናቸው። በወጣው ቁጥር የማይናገረኝ ሰው የለም። እኔ እሰማለሁ፣ ልጄ እዚህ አድግስ ነገ ይህንን ይስማ። እኔ ዛሬ ለእኔ አይደለም ማልቀስ የምፈልገው፣ ለእኔ አይደለም ለልጄ ነው። ውስጥ ውስጤን ያመኛል እና ለልጄ ነው ይህንን በማፈስ ለልጄ ስል እዚህ ድረስ መጥቼ እናንተንም ችግሬን የማካፍለውና የሚሰማኝ ሁሉ ለልጄ ተገቢው መፍትሄ እንዳገኘ ፈልጋለሁ። አይዞሽ፣ አደራ የምትይው ነገር ካለ እድሉ ልስጥሽ። እሺ፣ በመጨረሻ ለልጄ ነው አሁንም አደራ የምለው ማለት ነው። በቃ ተገቢውን ነገር በእግዚአብሔር ስም እለምናለሁ። አስፈላጊው ነገር ለልጄ እንዲደረግለት መደረግ ያለበት ነገር ካለ ለልጄ ቦታ እንዲይዝልኝ ነው የምፈልገው። አስታራቂ የወለድኩትን ልጅ ሆስፒታል ጥዬ ስወጣ ተጂ ለሁለት ወር ከ15 ቀን ታስሬያለሁኝ። ታናሽ እህቴን ለማሳደግ ስል ከሚያግዙኝ ሰዎች ጋር አብሬ ማደሬ ህይወቴን አመሰቃቅሎታል የምትል ባለታሪክ እዚህ ስቱዲዮ ተገኝታለች። ምንድን ነው የተፈጠረው ነገር? ከሷ ጋር እስከ 6 ሰዓት ድረስ አብረን ስንቆይ ሙሉ ታሪኳን እናደምጣለን። ልትታገዝ ልትደገፍ የሚገባት እጅግ በጣም ወጣት የሆነች ባለታሪክ ናት። ዛሬ ከአስታራቂ ዘንላችሁ የመጣ ነው። ምን ሆና ነው? በጣም ወጣት ነሽ። መጀመሪያ እንኳን በደህና መጣሽ። እንኳን ደህና ቆያችሁ። ያለሽበት ነገር በጣም ከባድ ነው። ድምጽሽን እንድንሰማው በደንብ ወደ ማይኩ ጠጋ ብለሽ ትነግሪናለሽ። ካነሳሁት ካስተዋወቅኩት ከሱን ጀምራለን። የወለድኩትን ልጅ ሆስፒታል ጥዬ ስወጣ ተይዤ ለሁለት ወር ከ15 ቀን ታስሬያለሁ ብለሽኝ ነበር። ከዛ ውጪ ደግሞ ታናሽ እህቴን ለማሳደግ እንዲሁ ከሚያግዙኝ ሰዎች ጋር አብሬ ማደሬ ነው አሁን ላለሁበት የተመሰቃቀለ ህይወት የዳረገኝ ነው ዋናው ታሪክሽ። ምንድን የሆንሽው? በመጀመሪያ ለሰጣችሁኝ እድል እግዚአብሔር ስጥልኝ በጣም ነው የማመሰግነው። ቤተሰብ የለኝም ነበር። ማለት እናቴ ከሞተች እህቴ የስድስት ዓመት እያለች ነበረ እና እሷን ለማሳደግ ትምህርቴን አቋረጥኩኝ። ትምህርቴን ያቋረጥኩት ያው እናቴ እየደከመች እያለ ሰው ቤት ስለምሰራ እየደከመች እያለ እሷን ለመርዳት አዲስ አበባ ስራ ይዤ የገባው ሰው ቤት ማለት ነው። እሷን ለአንድ ዓመት ከስድስት ወር እየረዳው እያለ እናቴ ያው ሳምባ አገርሽቶባት በህይወት አለፈች። ከዛ በኋላ እህቴ የስድስት ዓመት ነበረች እና በቃ የምሰራባቸው ሰዎች ዲቪ ደርሷቸው መጥተው እንውሰድሽ እና እሷን እዚህ ሆና ታሳድጊያታለች ሲሉኝ እናቴ ናት እናቷን ያጣችሁ እና ያለ እኔ ማንንም ስለምዶ የላትም ምን ያልሄድም እዚህ ሆንኩት ነው አሳድጋታለሁ ብያቸው እነሱ በጣም ብዙ ለመኑኝ። እኔ እሷን በጣም በስስት ስለነበር ማያት ያንን እድል አሳለፍኩ። ከዛ በኋላ ግን ያገኘሁትን ቀን ስራም ያኔ በአራተኛ ክፍልም ካርድ ስለሚቀበል ፋብሪካም እየሰራው እንደዚህ ደግሞ በጣም ሲቸግረኝ ምናምን ወደ ውጭ ያው ሰዎች የሚረዱኝ ማግኘት ጀመርኩኝ፣ መጠጋት ጀመርኩ እና እነዚህን ህይወቶች መልመድ ጀመርኩ። ብዙ ችግሮች ነበሩ እሷን ሳሳድግ ማለት ነው። ብቻዬን ቤተሰብ የሚረዳን የለም። እናቴ ከክፍለ ሀገር መታ እዚሁ እንደኖርሽ ነው ሰው ቤት እየሰራች ያለፈችው እና እሷን ለማሳደግ ህይወቴ የመጀመረው ታሪክ የጀመረው ከዚህ ነው። ከዛ በኋላ በዚህ መሀል ነው ልጅ ማርገዝ የመጣው እና ያው ስመረመርም ደግሞ ኤችአይቪ ፖዘቲቭ እንደሆንኩኝ ተነገረኝ። ከዛ ያው ነገሮች እየከበዱብኝ መጡ። ከዛ ልጁን ያው እንደወለድኩኝ ያው ከወር ከሆነ በኋላ አማኑኤል ሆስፒታል መድኃኒት ተጠቀም ነበረ የአይምሮም የአሪቲም እና እሱን ይዤ እዛ ሄጄ ያው እንዲህ ሲጨንቀኝ ምናምን አንዳንዴ የሆነ ጥሩ ስሜት አይሰማኝም እና እሱን ልጁን እዛው ለሰው አስቀምጬ ወጣሁ። አርብ ቀን ስለነበር
ወዲያውኑ ፖሊስ ደውለው ኮሌጅ በስንት ቀን ነው ልጅሽን ሆስፒታል ጥለሽ ወጣሽ? ልከውልኩኝ ወር ከ40 ክርስትና ከወጣ በኋላ ማለት ነው። ክርስትና ከተነሳ በኋላ ቼክ አፕ ስለነበረኝ እኔ እዛ የመድኃኒቴም እንደገና ሳይካትሪስት ጋር ቀርብ ነበር እና ለዛ ብዬጄ ያው እዛው ኤሪቲ ክፍል ልጁን አስቀምጬ ወጣ እና ቤትም መጀመሪያም እንደዛ እንደማደርግ አስብ ነበር። አንደኛ በምን አሳድገዋለሁ ይሄን ያልኩ አስባለሁ። ያረሰኝ ጎረቤት ነው ያረሰኝ ባዳ ነው እንጂ ማንንም እንትን የሚለኝ የለምና እንዴት ብዬ ነው ማሳድገው የሚለው ጭንቀት ስለሚጨንቀኝ ያንን ሐሳቦች አስብ ነበርና እዛ ሲሄድ በቃ ያ ሐሳብ ምትው ጥሎ ልጅሽን ጥሎ መሄድ ነው ሐሳቡ የነበረው። አዎ በቃ የሆነ ድርጅት ባገኝ እያልኩ መጀመሪያ አስብ ነበር። ግን እዛ ቦታ ልጅ ሲሄድ ቁጭ አርጌ ነው ወጣው ስለሆነች ለ14 አመት ልጅ ከዛ እኔ አልተመለስኩም። በዛ ወዬ ወደ ቤት ነው የተመለስኩት። በመሃል ግን ስመለስ ያው ለፖሊስ እንደተሰጠ ሰማ። አድሬስ በአርብ ቀን ስለነበር ሰኞ ጧት ላይ ወደ አማኑኤል ስመጣ ልጁ እንደዚህ ተሰጥቷል አሉኝ። ልጅሽን ፈልገሽ ነበር የመጣሽው ወይስ ልጅሽ ምን ደረጃ እንደደረሰ ለማወቅ እንደናት? አይ በጣም ቤት ከገባሁ በኋላ በጣም ተረበሽኩኝ። በጣም ስረበሽ ተመልሽ እንደዚህ ልጅ ትቼ ነበር ምናምን ስላቸው ደሞ እዛ ሁሉም ያቆኛል እና አይ ያንቺ ልጅ ነው እንዴ ፖሊስ መጥቶ እኮ አመልክተን ወስደዋል አሁን ማቆያ ገብቷል አሉኝ። በዛው ክስ ተመሰረተብኝ አቃቢ ህግ ነው። ከዛ ልደታ እየተከታተልኩ ቃሊቲ ለሁለት ወር ከአስር ቀን ታስሬ የወጣው ልጄን ከአመት በኋላ ነው ተመልሽ ያገኘሁት ማለት ነው ዳኛው ሲፈቅድልኝ። ከዛ በኋላ ያው ልጁን በማሳድግበት ሁኔታ በጣም ብዙ ችግሮች መግጠም ጀመሩኝ በህይወቴ ላይ። ምክንያቱም አባቱም የለም ብቻዬን ነው የማሳድገው። ለልጄ ምንም ማድረግ እስከቻልኩ ድረስ እያሳደግኩት ነበር። ከሆነ ጊዜ በኋላ ግን እኔም ጤና ጥሩ አይደለም ብዙ እንትን መጎዳት መጣና ነገሮቼ ይባሱን ይፋ ወደ ውጭ መውጣት ጀመሩ። ስራም ስሰራ ሰዎች የሚናገሩ ነገር ጥሩ አይደለም። ልጄን ለማሳደግ ብዙ ነገር ሳደርግ ግን ሰዎች ጋር የማገኘው ምላሽ እኔን ውስጤን የሚጎዳኝ ለልጄ ቀና ብዬ እንዲሄድ የሚያደርገኝ አልሆነልኝም። እዛው ተወልጄ ስላደግኩ ብዙ ችግሮች ናቸው በየቀኗ የሚያጋጥመኝ እና ያው ጤናዬም ደግሞ ከእለት ወደ እለት እየደከምኩ መምጣት ጀመርኩ። ብዙ ድርጅቶች ግን ከዚህ በፊት ስፈልግ ምንም አማራጭ አጣው። በቃ ማሳደግ እንደማልችል ስለማቅ ወደ ድርጅቶች ሲሄድ ድርጅቶች ሊቀበሉኝ ምክንያቱም ቦታ ይዘጋብኛል እንዳጋጣሚ ይሆንና አሁን ላይ የምኖረው በሰዎች እርዳታ በማገኘው እንዲህ በሚያውቁኝ አንድ የተወሰኑ አንድ አራት ልጆች አሉ። በተለይ እነሱ ካጠገቤ በጣም አሉ ችግሬንም ሀዘኔንም የሚካፈሉኝ ማለት ነው። ይሄንን ፕሮግራም ላይ ራሱ እንድቀርብ አበረታተውኛል እና አሁን ቀና ብዬ የምወጣበት አይደለሁም። ማንም የሚረዳኝ ዘመድ የለም። እኔም ጤናዬ ጥሩ አይደለም እና ወደፊትም ሰርቼ እዛ በምኖርበት ላይ እኖራለሁ ብዬ አልዋሽም። ልጅሽ ወደ ውጭ የመውጣት እድል ነበረው? ወደ ውጭ እንውሰድልሽ ተብለሽ ነበር? አዎ ማዘዣውን ይዤ ስመጣ ለምንድን ነው የመጣሽው ነው ያሉኝ። ምንም እንትን ያሉት ነገር የለም። በዳኛው ነው የታዘዙት የተናደዱት። ለምን ማዘዣውን ይዘሽ መጣሽ? እንኳን አንቺ ታማሚዋ እዚህ ጋር ምንም የሌለሽ ቀርቶ ደህና ቤተሰብ እንኳን ያለው በዛው ነው ማዘዣ ይዞ የሚቀረው። ነግረሽዋለሁ ህይወትሽን ታሪክሽን እና ለምንድን ነው ማዘዣውን ይዘሽ እዛው አትቀሪም ነበር አሉኝ። እኔ ደግሞ አንደኛ የልጅቱ ጉጉት አለ ይሄ ሁሉ ታሪክም ይመጣል ስላላልኩኝ ቀጥታም የዳኛውን ትእዛዝ አክብሬ ነው ድርጅት ሲሄድ የተቆጡኝ እና ግን በቃኛ ፕሮሰስ ላይ ነበር። ለምን እነሱ ለምን ልጅሽን ለመውሰድ መጣሽ? ልጅሽ ወደ ውጭ የመውጣት እድል አለው። ትእዛዝ እንኳን ቢታዘዝ ልጅሽን ውሰጅ የሚል ትእዛዝ እንኳን ዳኛ ቢያዝሽ ማዘዣውን ይዘሽ ቤትሽ መቀመጥ ነበረብሽ። ለልጅሽ ስትይ ነው ለልጅሽ በቃ መውጣት ነበር። አሁን ፕሮሰስ ላይ ጀምረዋል። ስፔን ሀገር ነበር የጀመሩለት እና ብርሃን ፋሚሊ የሚባል ድርጅት ነበር እነሱ ያንን ፕሮሰስ እያደረጉ ነው ማዘዣውን ይዤ ሄድኩት። አሁን ግን ማዘዣ ይዘሽ ስለመጣሽ ነገ ምናልባት ሊያስጠይቀን ስለሚችል መውሰድ ትችያለሽ፣ እስከሚመቻችልሽ ግን እኛ እንተባበርሻለን ይሉኛል። በሄድኩበት አጋጣሚ እኔን አበረታተው ነበር የሚልኩኝ። ግን እነሱ በቃ ያው ታሪኬን ሙሉን ስላወቁ እህቴ እንደማሳድግ በእቃ ጥቤ እንኳን 400 ብር ነው የማገኘው ነበር ዳኛውን ያልኩት። ግን ያው ዳኛው ልጆችን ተረከቢ። የልጅሽ አባትስ? ልጄ የት እንደሚኖር አላውቅም። ክፍለ ሀገር ነው የሚኖረው። ከወለድሽ በኋላ አላገኘሽውም?
አግኝቼው አላውቅም እንደወለድኩ ያውቃል። እዚህ ድሜ ላይ እንደደረሰም ያውቃል። ግን የሆነ ሰዓት ላይ ደውሎ ስንት አመቱ ነው ልጅሽ አሁን? አሁን 8 አመቱ። እና የሆነ ሰዓት ላይ ደውሎ ሲያናግረኝ የዛሬ 2 አመት አካባቢ በቃ ምኖርበትን ታውቃለህ፣ በሰው እጅ እንደምኖር ሳስተምር የሰው ፊት አይቼ ሳሳድግ የሰው ፊት አይቼ እንደማሳድግ ታውቃለህ፣ ጤናዬን ታውቃለህ። እና እባክህን በቃ ቢያንስ እንኳን ለልጁ የሚሆንልኝ ነገር በወር በወር እርዳኝ። በቃ ችግር ላይ ነኝ ያለሁት፣ ቤቴ ውስጥ ምንም ነገር የለኝም እና በሰው እጅ ነው የምኖረው። እንደ ልቤ እንኳን ወጥቼ የምሰራ ልጅ አይደለሁም። አሁን ያን የምታቀኝ አይደለሁም። አንገቴን ደፍቼ ነው የምኖረው እና ብዙ ችግሮች አሉ ከጎኔ ስለው ስጪ ለእናቴ ልስጣት አለኝ። እኔ እሱን ወስጄ ማነው እሱን አንድ ቀን አይቼው አላውቅም። እኔ አንተን ለማግኘት አንድ ቀን የከበደኝ ልጅ ልጄን ወስደ የት ነው የምታደርግብኝ? ነገስ ሊየው ብልስ የት እንደምታደርገው በምን አውቃለሁ? እኔ ልጄን አልሰጥም። ግን ከቻልክ እዚሁ ሆነ እርዳኝ ነው ያልኩት። እዚሁ በቃ እርዳኝ ስለው አይ እኔ እኮ መጥቼም ላየው ፈልጋለሁ፣ ግን ያው ታስይዥኛለሽ እያልኩኝ ነው እንጂ ስብሰባ አዲስ አበባም ስመጣ አስባለሁ ይለኛል። በቅንነት ካሰብክ ማየት ትችላለን። ምንድን ነው የሚያስፈራው ነገር? የልጅሽ አባት ትከስተኛለች፣ ታስይዥኛለች ነው ያለኝ። በምን እንደምትከሹ ያስባል እሱ። የደረሰብሽ ነገር አለ ማለት እስከ ዛሬ ስላልረዳው ቀጥታ በቃ ለፖሊስ እንደምታስይዥ ነው የምገምተው እንጂ ስመጣ ነው ያለኝ። እና ያንን ሲለኝ እኔ እሱን አታስብ፣ በመልካምነት ልጁ ማየትም ማሳደግም ከፈለግ እርዳኝ ከቻልክ አልኩት። እና በዛው በቃ ሽ አካውንትሽን ትልክልኛለሽ እረዳሻለሁ ከዚህ በኋላ ላይ። ግን ከዛ በኋላ እንደውም ድምፁንም አጠፋው ስልኩንም ቀየረው፣ ምንም የማገኝበት አማራጭ የለም። ከዛ በኋላ አግኝቼውም አላውቅም። ምንድን ነው አንገቴ የሚያስደፋሽ? ቀና ብዬ መሄድ አልችልም። አንገቴ እንደፍቼ ነው። ያው ባደግኩበት ብዙ ማህበረሰቡ በሚያቀኝ ቦታ ነው መኖረው። ቦታውን መጥቀስ አይጠበቅብሽም። ግን ምንድን ነው እየደረሰብሽ ያለው ነገር? እዚህ ቦታ ላይ እንድመጣ ያደረገኝ ዛሬ የልጄ ነገር ነው። ብቻዬን ብሆን የትም እኖራለሁ። አሁን እኔ በሽታው አይደለም የጎዳኝ፣ ስለ እውነት ምላችሁ ልቤ ተሰብሯል። የትኛውም የኢትዮጵያ ሕዝብ እንዲሰማኝ የምፈልገውን ቀና ብዬ የሚሄድ ልጅ አለውም። በወጣው በገባ ቁጥር የሚናገሩኝ በጣም ብዙዎች ናቸው። ቡና ስራ ስጀምር ከዚህ በፊት ቡና ላይ እንኳን መጥቶ የሚጠጣ እንኳን የለም። እቺ በሽተኛ ናት፣ እቺ ልጅ ምን ሆና ነው እንደዚህ የሆነችው? አንተ እሷ ጋር እንዳትሄድ እየተባልኩ ነበረ። ከሆቴል ስገባ እቺ ልጅ እኮ እንደዚህ ናት፣ ለምንድን ነው የምታሰሯት? ይሏቸዋል። ከወጣ በኋላ ነው የሚነግሩኝ እኔን እንዳይሰማኝ። የተለያየ ስራ ስሞክርም ይሄ ነገር ነው የሚደርስብኝ። በወጣው ቁጥር የማይናገረኝ ሰው የለም። ልጅ እንኳን ትምህርት ቤት ላደርስ ሲል የዚህ ልጅ እናት እኮ እንደዚህ ናት እያሉ ሲያልፉ እኔ ሰማለሁ። ልጅ እዚህ አድግስ ነገር ይህንን ይስማ። እኔ ዛሬ ለእኔ አይደለም ማልቀስ የምፈልገው፣ ለእኔ አይደለም ለልጄ ነው። ነገው ማስተካከል እፈልጋለሁ እኔ ትላንት ለእህቴ ምንም ሞኝ አሳድጌያለሁ፣ ደስተኛ ሞኝ ተወርሬም። ዛሬ ግን ለልጅ አንገቴ እንደፍቻለሁ። ልጄን እንደፈለግኩ እንኳን መውጣት ማግባት አልችልም። ተሳቀቄ ነው የምኖረው። አንድ ነገር ለመስራት ወይም ለማድረግ ሳስብ ገና ለገና ጭንቅላቴ ላይ የሚመጣው ይሄ ነገር ነው። ጸጉር ቤት እንኳን ልጁን ጸጉር ላስከረክም ስሄድ በፊት የሚከረክመው ልጅ ልጅን አልከረክምልሽም ብሎ የመለሰኝ ልጅ አለ። እቃ ሊሰሩ ልጅ ሲመጡ እንኳን ወንዶች ልጆች እሷ እኮ እንደዚህ ናት፣ ለምንድን ነው ቤቷ የምትገባው የሚሉት ነው። የዚህን ያክል ተሸክሜ ነው የምኖሩ። ትምህርት ቤት ልጄን በማደርስበት ሰዓት ብዙ ነገር ነው የምሰማው። በወጣው በገባው ቁጥር በጣም ብዙ ነገር። አሁን ደከመኝ። ይህ ዛሬ አይደለም የጀመረው፣ የኖርኩበት ጉዳይ ነው። በእንደዚህ አይነት ሁኔታ ልጄ እንዴት እንደማሳድግ ቀን በቀን ነው የማስበው። በዛ ላይ ጭንቅላቴን ይጨንቀኛል። ለልጄ ተገቢውን እንኳን እንክብካቤና ፍቅር መስጠት እያቃተኝ ነው። አይዞሽ ነገ ሴ ልጅ እንዴት ብሎ ነው የሚያድገው ብዬ ነው የማስበው ሁሌ። ዘመድ ቤተሰብ ምንም የለኝም።
ولكن أنا أعرف أن هذا المكان هو جبتشي صوت آمن إندمي فترة علاقة مني كليلة ولجي يلم سلزي لجي المس أثفل قالو بلش نو بتدق عني بيرو نيم بيرو ستدوين ببرو إني أدق مو يندن ما درج أكمل ميلن مالت لجين مأكل نجار ناتم ودا تدرج ما أنتم أتدرجوم إني أدق مو يندن ما مهين هني ثام ما مشاش تراسوان يشلم نجارو كني ما كم بلاك بارس لهونة أهون ميحسابشين دلناو ልጅሽን የመስጠት መፍትሄው ምንድነው ነው መጥቶ ለሚሰማይ ሰው ኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉ አድማጮች አሉ ምንድነው ማለት የምትፈልጊው አዎ አሁን ምን ያሳቢን አለወጥኩ ምክንያቱም እዚህም ቢሆን እንደልብ ሆኝ ይሳርቻ ሳድጋለሁ ብዬ በራሴ አልተማመንም አሁን ለራሴ ራሱ ቀና ለማለት ብዙ ጊዜ አስፈልገኛል እርግጠኛ ነኝ ከልቤ የምነግራችሁ ብቻዬን ቦን ጻፈድ ብኖር ነው ደስ የሚለኝ ከነገሮቹ ላጨለመውብኛል بزيد ميلا هي سميت عندما يسمعني عندما يكبا قالوا كن هوني تسفى قرچالو ني عندنا نغير تسلچني ادش بيقنو لجون اندي تارقينو ما صدقو يميلو عندما بيقنو سلاماسب اون على فينتي مغوطاتم كبدونال انا ميقبلني ميركبي درجت بتلي درجت نو مفلقو بنيتو لجو بتفطرو በሰላም ስለኔ ገና በትምህርት ቤት ሲገባ ግንባሪ ነው የተደነዋል ሽማጤናሽ እንዴ ነው ሚለ ልጅ ነው ያለኝ ድርጅት ቢሆንልኝ ቢያንስ እንኳን እኔን እንኳን የማስተዋወሱ እንትን ይቀንሳል ነው የምለው ግለሰብ ከሆነ ግን ውስጥ ይጎዳብኛል እላለሁ ከዚህ በፊትም በሬዲዮ ነው የሰሙኝ ሰዎች ይህን እድል ጠይቀውኛል አንድ ሰው ያው ስትድኝ አሁን ከሰርጀሪ ቁስሎ ሲድንልሽ እንጠይቅሻለን እኔ ወስደዋል ያለ አካል አለ ግን ከዛ በተሻለ ደግሞ ድርጅት ባገኝ شال يعلم كاغر موجي بيهون اني الكلكل مكنياتم لجي راك بلو اندي ادكلين فلقالو اني مياني من رقاقا يمسلن مكنياتم اني ماون زي من وروم ميلن اني سو كالالم اني من بونا جنكن بك اولون جي يالو ما سادق بتاك ميلن ماون وستوستين يامن يال انا لالتين وين بام مافس ለልጄ ስለዚህ ድረስ መጥቼ እናንተንም ችግሬንም አካፍለውን የሚሰማኝ ሁሉ ለልጄ ተገቢው መፍትሄ እናገኝ ፈልጋለሁ። አይዞሽ ከዚህ በፊት የሆነ በዓል ሰሞን ይመስለኛል ያለሽበት የምን በዓል ነው የገና በዓል ሰሞን ደውዬልሽ ነበረ ምክንያቱም ያለሽበት ሁኔታ በጣም ከባድም ስለነበረ ቀዶ ጥገናውንም አላደረክሽም የዛ ሰሞን እና በዓልም ስለደረሰ በስልክ ካለሽበት ቦታ ሆነን ለማውራት ጥረት አድርገን ግን ትንሽ ይቆራረጥ ነበር ኔትወርኩ ግን ያቺንም ሰምተው ከጎንሽ የነበሩ ሰዎች ነበሩ የተሰነ ሳንቲም እየላኩልሽ አይዞሽም ያሉ ሰዎች አሉ በዚህ አጋጣሚ እነሱንም ማመስገን እንፈልጋለሁ አሁን ግን ያለሽ የልጅሽን የጤና ሁኔታ ማውቅ የሚፈልጉ ሰዎች ካሉ ንገሪኝ ልጄ እግዚአብሔር ይመስገን ከበሽታው ነፃ ነው በጣም ብዙ ጊዜ ራሴን ማውቅ ስለምፈልግ እንደናት አስመረምረዋለሁ ያው ውስጡን አቃለሁ ግን እንደናት የተወሰነ በኢየሱስ ተወሩን ያስመረምረዋለሁ አሁንም ጥቅምት ላይ አስመረምረው ነበር እግዚአብሔር ይመስገን ልጄ ነፃ ነው ይሄ እንደሚከብድሽ አቃለሁ ልጅሽ ካንቺ ተለይቶ በተለይ ካገር ውጪ ይሄም የሚከብድ ነገር ነው ግን አሁን አንቺም እየከበደሽ ነው እንዲያልሽ ያለሽው ግን አንቺ ካለሽበት ሁኔታ አንጻር እውነት ለመናገር በጣም ብዙ በዚህም የሬዲዮ ፕሮግራም ማናወራቸውም ተደራራቢ ችግሮች አሉባት ተደራራቢ ችግሮች ሁሉንም ማውራት ሁሉንም መንገር ሙያውም ስለማይፈቅድ ነው የግለሰቦች ነፃነትም መጠበቅ ስላለበት እንጂ በጣም ብዙ ነገሮች አሉና በራስዋ በርግጥ ህይወትን እድሜን የሚሰጠው ፈጣሪ ነው እሺ እግዚአብሔር ነው መሽቶም የነጋው እግዚአብሔር ነው ለሁላችንም ጻሃይ የሚያወጣው ዝናብን የሚሰጥ እግዚአብሔር ነው ስለዚህ በፍጹም ተስፋ እንዳትቆርጪ አንቺ በራስሽ ተስፋ እንዳትቆርጪ ያልሽውን ጸበል ሞክሪ ልጅሽን በተመለከተ ግን በእርግጠኝነት ይሄንን ፕሮግራም የሚሰሙ አገር ውስጥም ከአገር ውጭም ያሉ ሰዎች ካንቺ ጋር ማደግ ካለበት አሁን እሷ እየከበዳት ያለው ወጥቶ ሲገባ ትምህርት ቤትም ደርሶ ሲመጣ ታማ ከሆነ ተኝታ ከሆነ የሆነ ነገር ያንን የማየትና ትምህርት ቤት ሄዶስ እየተማረ ነው ወይ በእርግጥ
አድን ሚሰማው ነገር ሰፈር ውስጥ ይወራ ነገር አለ እድሜውም እየጨመረ ሲሄድ ስለሷት እና ነው ሚያስበውና ያያችሁ እኔ ትንሽ ቢሮ ላይም ስናወራ ምንድነው ያልኩት በተቻለ መጠን ልጅ በወላጅ ጋር ቢያድግ የተሻለ ነው እሷ ምንድነው አሁን ከጤናዬ ካለብኝ አቋያ ይሄ ደሙ ስለነቦነው ተስፋ መቁረጡ ምን ውስጥ ስላለ አሁን እሱ የሆነ ነገር ቢሆን ማንንም የለውም የሚል በጣም ትልቅ ስጋት አላት እና በጣም ከባዱ ነገር ይሄ ነው ምክንያቱም እስካለች ሰውም እየረዳ ልታኖር ትችላለ ግን ባልኖርስ እዛ ሰዓት ምን ይሆናል ልጅ ዘመድ የለ ከሌ ምን ምለው ሰው የለም ነው በተቻለ መጠን ድርጅቶች እንዳልሽው ኢትዮጵያ ውስጥ ተቋማት ካሉ ከኢትዮጵያ ውጭ ያሉና ለተሻለ የኑሮና የትምህርት ድል ደግሞ ይሄን ልጅ እናትና አባት ሆነን እናሳድጋለን ብዙ ብዙ ደግ ሰዎች አሉ አይደል በዚህ ሬዲዮ ፕሮግራም ወስደው ውጭ ሀገር ድረስ ያሳከሙልን ሰዎች አሉ የተቸገሩ ሰዎችን ይረዱልን ያገዙልን በጣም ብዙ ኢትዮጵያውያን አሉ ከኢትዮጵያ ውጭ ያሉና ይሄ ከሆነ እንዲረዱሽ ከኢትዮጵያ ውጭ ያሉ ሰዎች ልጅሽን ወስደው ለተሻለ ትምርትና ኑሮ ህይወት እንዲያበቁልሽ አንቺ ህልምሱ ስለሆነ ልጅሽን ድምጽ መስማት እንድትቺ ግን እንዲጣበቅ ልጅሽን ማየት እንድትቺ በፎቶም በቪዲዮም በድምጽም ማየት እንድትቺ እንዲፈቀድልሽ ማለት እንዲፈቅዱልሽ እዚህ ኢትዮጵያ ውስጥም ከሆነ ያ ነገር እንዲሆን ምክንያቱም ለልጅሽ ነው ኑሮ ዋጋ ይከፈልሽ ከኢትዮጵያ ውጪ ከሆነ ብዙ አሁን መናቀርባቸው ታሪኮች አሉ እነ ሄኖን እየሰሯቸው ያሉ እነ ትዝታ እየሰሯቸው ያሉ ታሪኮች አሉ ውጭ ሀገር ሄደው የልጆቻቸውን ድምጽ የልጆቻቸውን የት እንዳሉ ማያውቁ ሁለት የተለያዩ ግን በተለያየ ኬዝ አሁን ሬዲዮ ቀጠሮ ይዘንላቸው ያሉ ሰዎች አሉ እንደዛ እንዲሆን በፍጹም አንፈቅድም እሷ ካለችበት ሁኔታ አንጻር ዋጋ የከፈለችው ለዚህ ስለሆነ አይ ብዙ ደጋግም እኮ ኢትዮጵያ ያለ ግዴታ የውጪ መሆኑን የሚለበት ኢትዮጵያ ውስጥም ከኢትዮጵያም ውጪ ያው ከውጪ ስንል እንደዚህ አይነት ታሪኮች በብዛት ስለምናቀመው ልጆች ይሄዳሉ ወደ ውጪ ግን ማጋ እንዳሉ አይታወቅም ወላጅ በቂ መረጃ ስለ ልጁ የለውም እና አድራሻቸው የፖስታም የስልክም እንትንም ለውውጥ ስለማይኖር ማለት ነውና ይሄንን በዚህ ፕሮግራም ስም አደራ እንላለን አንቺን ማግኘት የሚፈልጉ ሰዎች ያለሽበትን ሁኔታ ለመረዳት ይሄንንም ነገር አንቺ ያልሽውን ልጅን በተመለከተ ያልሽውንም ነገር መተባበር የሚፈልጉ ሰዎች አስተራቂ እንዲደውሉ ነው እናደርገው በ0994922121 ላይ ደውሉልን 0994922 21 ላይ እንዲደውሉልን ነው ከዛ በኋላ እነሱ ከደወሉልን አንቺን ማግኘት ቢፈልጉ ያለሽበትን ቦታም ስለምናቀው እዛም ያለሽበትን ሁኔታ ለማሳየት አንቺን እንዲደግፉሽ ከጎንሽ እንዲሆኑ ለማድረግ ጥረት እናደርጋለን ቀረምትዩ ነገር መናገር የምትፈልጊው ነገር ካለ አደራምትዩ ነገር ካለ እድሉ ልስጥሽ እሺ በመጨረሻው ስለልጄ ነው አሁንም አደራምለው ማለት ነው በቃ ተገቢውን ነገር በእግዚአብሔር ስም ለምናለሁ አስፈላጊው ነገር ለልጄ እንዲደረግለት መደረግ ያለበት ነገር ካለ ለልጄ ቦታ እንዲይዝልኝ ነው የምፈልገው እኔ ላሳድግ ብል ቦታ ካልቀየርኩ በስተቀር ደህና ሆኜ እንደ እናት አላሳድግም ሙሉ እናት ሆኜ አሁን አላሳድግም ምክንያቱም አሁን ቅድም እንደገለጽኩት ብዙ ነገሮች ለእኔ ከባድ ናቸው ከዚህ ከሚዲያ ውጪ የማልገልጻቸው እጅግ በጣም ብዙ ነገሮች እነሱ ቀን በቀኔን እየቀበሩኝ ነው የምኖረው እና ልጄ በዛ ሁኔታ ውስጥ እንዲያድግብኝ አልፈልግም ህመሜን ብስጭትን ጭንቀቴን እንዳይ አልፈልግም እኔ ሲያስጨንቀኝ አንዳንዴ ራሱ ትቼ ጥፍት ብል ብዬ የማስብበት ጊዜ አለ ራሱ ጭንቀት ሲሰማኝ ብዙ ጊዜ ብቸኝነት ነው የምፈልገው ልጄን እንኳን የማስጠናቱ የማስተማሩ ድምፁን አንዳንዴ የመስማቱ እንኳን ፍላጎት የለኝም አይምሮዬን ሲጨንቀኝ ልጄ በብዙ ነገር ውስጥ ነው እያለፈ ያለው በእግዚአብሔር ስም በቃ ልጄን ቦታ እንዲይዝልኝ ፈልጋለሁ የወለድኩትን ልጅ ሆስፒታል ጥዬ ስወጣ ተይዤ ለሁለት ወር ከ15 ቀን ታስሬ ያለሁኝ ታናሽ እህቴን ለማሳደግ ደግሞ ከሚያግዙኝ ሰዎች ጋር አብሬ ማደሬ ህይወቴን አመሰቃቅሎታል ምትል እጅግ በጣም ወጣት የሆነች ባለታሪክ ናት ታሪኳን ስታካፍለን የነበረው እሷ መርዳት ማገዝ የምትፈልጉ ሰዎች በ0994922121 ላይ ደውሉልን እንተስኖ ቲልማ አዲሱ አለሙ ሄኖን አበበይን ፕሮግራም ወደ እናንተ አድርሰናል ሳምንት ደግሞ የተለዩ ባለታሪኮችን ይዘን ወደ እናንተ እንመጣለን አስተራቂ ቢሮ ዘውትር ከሰኞ እስከ ቅዳሜ ድረስ ከጧቱ 2 ሰዓት እስከ 11 ሰዓት ድረስ መንጣት ትችላላችሁ ለማንም ያልነገራችሁት ለቤተሰብ ያላማከራችሁት በግላችሁ አመቃችሁ ያዛችሁት የኔ ራሴ ግል ምለው ሚስጥር አለኝ ላማከራችሁ ፈልጋለሁ ካላችሁ ደውሉልን በ0994922121 ላይ እንገኛለን እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ኢትዮጵያ
لزلالم تنور إثيوبيا لزلالم تنور إثيوبيا لزلالم تنور